ሰላም ሰላም ጤና ይስጥልኝ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የሸገር ታይምስ ለታይ የመረጃ ጥንቅራችን እነሆ ተጀምሯል። ትላንት ጥቅምት 1 ቀን 2014 ዓ.ም በኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል በተለያዩ የጦር ግንባሮች የአየር ድብደባዎች መካሄዳቸው ይታወሳል። ከዛ ባለፈ መሬት ላይ ባለው የሰራዊት እንቅስቃሴዎች የተፈጠሩና በትላንትናው አዳር የተለዋወጡ ጉዳዮች ምን መናቸው? በእለቱ የመረጃ ጥንቅራችን የምናገራችሁናል እንድትሰሙን ባክብሮት ጋብዘናል። የኢትዮጵያ ሀገር መከላከያ ሰራዊት ለህዋት ለቅሶ አዘን መግለጫ የሰጠውን ምላሽ፣ ከዚህ ባለፈ የአየር ኃይል ደግሞ በቀጣዮቹ ጊዜያት የቀዳቸውን ወታደራዊ ግዳጆችን በተመለከተ አዛዡ ሜጀር ጀነራል ይልማ መርዳሳ የሰጡትን ሀሳብም በጥንቅራችን የምናገራችሁናል እንድትሰሙን ባክብሮት ጋብዘን በያላችሁበት ሰና ጊዜ ይሁንላችሁ። የሸገር ታይምስ ዕለታዊ ዜናችን፣ ትንታኔዎቻችን፣ እንደዚሁም የመረጃ ጥንቅሮቻችን ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። ወደ ጉዳያችን አመራን። የትላንት አዳር የጦር ሜዳ ውሎች ጥቂት ቀናትን ወደ ኋላ መለስ ብለን የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል በተለያዩ የጦር ግንባሮች በተለይም በሰሜን ወሎና ዋግምራ ብሔረሰብ አስተዳደር ዞን የወሰዳቸውን የአየር ጥቃት እርምጃዎችን በተመለከተ ጥቂት ማስታወሻዎችን እናገራቸው። መስከረም 29 ቀን 2014 ዓ.ም ከቀኑ 3 ሰዓት ተኩል ጀምሮ የህዋት ወራሪ ኃይል በመርሳና በውጫሌ ቆረጣ ለመግባት በመሞከር ከ8 ሰዓት በላይ ውጊያ ተካሂዶ በዚህም የኢትዮጵያ ሀገር መከላከያ ሰራዊት ድል እንደተጎናጸፈ መረጃዎች ያሳያሉ። እንደዚሁም በዚሁ ቀን መስከረም 29 ቀን በባቲ B21 ተብሎ በሚታወቀውን አውራ መንገድ የኢትዮጵያ ሀገር መከላከያ ሰራዊት ከህዋት እጅ እንደተቀበለውና መንቀሳቀሻ መስመሮች እንዳጸዳ ከአካባቢው የሚወጡ መረጃዎች ያሳያሉ። ከሁለት ቀን ቀደም ብሎ ደግሞ መስከረም 27 ቀን 2014 ዓ.ም በዋግምራ ዲዳ ላይ በተደረገው የአየር ኃይል ጥቃት ዲዳ ዱራ ሲልዳ በዚህ ወቅት ከህዋት ወራሪ ኃይል ነጻ መሆናቸው ተረጋግጧል። ነገር ግን የህዋት ኃይል አሁንም በድሃና ወረዳ አምድ ወርቅና አካባቢው እንደሚገኝ እንደዚሁም አዝማርሻ ላይ ሞርታርና ሌሎች ከባድ መሳሪያዎችን ጠምዶ እንደሚገኝም መረጃዎች ያሳያሉ። በሰቆጣ ምድር ወርቅ ግንባርም የኢትዮጵያ ሀገር መከላከያ ሰራዊት የተሰበረውን የተከዜ ድልድይ ጠግነው በመሻገር እንደሚገኝ መረጃዎች ያሳያሉ። የዛሬ 5 ቀን ገደማ መስከረም 26 ቀን 2014 ዓ.ም በራያ ቆቦ አካባቢ የኢትዮጵያ አየር ኃይል እርምጃ ወስዷል። ነገር ግን እርምጃ የተወሰደው በከባድ መሳሪያ ማጥመጃና ማከማቻ ስፍራዎች እንደዚሁም የህወሓት ታጣቂዎች ሰብሰብ ብሎ በተገኙበት አካባቢ ነው። በመሆኑም በራያ ቆቦ ወርቄ አፋፍ የሚገኙ የሚሊሻና የፋኖ አባላት ያለየትኛውም የተደራጀ ሰራዊት እገዛ ብቻቸውን ራሳቸውን በጎበዝ አለቃ አደራጅተው መስዋዕትነት እየከፈሉ ይገኛሉ። የኢትዮጵያ ሀገር መከላከያ ሰራዊት ሌላም ህዝባዊ ኃይል እንዲደርስላቸውም በርካቶች እየጠየቁ ይገኛሉ። ከሁለት ቀን በፊት መስከረም 30 ቀን 2014 ዓ.ም የኢትዮጵያ አየር ኃይል በጋሸና ኡርጅ አካባቢ የተሳካ ድብደባ አካሂዷል። በዚህም በርካታ የጠላት መሳሪያ ተማርኳል፣ ከዚህ ባለፈም ማውደም ተችሏል። ህወሓት ትላንት በአየር ኃይልና በከባባድ መሳሪያዎች ድብደባ እየተፈጸመብኝ ነው በማለት መግለጫ ይስጥ እንጂ የኢትዮጵያ ሀገር መከላከያ ሰራዊት ግን አሁንም መጠነ ሰፊውን የተሟላ ቅድ ይዞ የሚደረገውን የማጥቃት እንቅስቃሴ አልጀመርኩም ብለዋል። ከዚህ ጋር ተያይዘው ሌሎች መረጃዎች እንደሚያሳዩት ከሆነ ትላንት ሀብሮ አካባቢ ሰፍሮ የነበረው የህወሓት ታጣቂ ኃይል ሁለት የገጠር ቀበሌዎችን ተሻግሮ ግርፋና ሌሎች አካባቢዎች ላይ ተሰብስቦ እንደተቀመጠ መረጃዎች የሚያሳዩ ሲሆን የኢትዮጵያ ሀገር መከላከያ ሰራዊት ደግሞ ከነበረበት ስፍራ ወደኋላ እንዳፈገፈገ መረጃዎች እያሳዩ ነው። የኢትዮጵያ አየር ኃይል ዝግጅነቱን በተመለከተም ትላንት ዋና አዛዡ ጀነራል ይልማ መርዳሳ ሀሳብ ሰጥተዋል። ኢትዮጵያ እያካሄደች ያለው የእድገት ጎዳና ያሰጋናል የሚለው የውጭ ጠላቶች ከውስጥ ባንዳዎች ጋር በማበር በህዝብ ላይ የደቀኑትን አደጋ በመቀልበስ ለኢትዮጵያ ህዝብ ድል የምናበስርበት ቀን ሩቅ አይሆንም ሲሉ ነው የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የተናገሩት። ጀነራል ይልማ መርዳሳ ትናንት በተከበረው 14ኛው የሰንደቅ ዓላማ ቀን በአየር ኃይል ጠቅላይ መምሪያ የተለያዩ ዝግጅቶች ሲከበሩ እንደተናገሩት አሁን እየተካሄደ ባለው የህልውና ዘመቻ አየር ኃይል የህወሓትን አከርካሪ እየሰበረ እንደሚገኝ ገልጸዋል። ትጥቆቻችንን በማዘመን ምቹ የስራ ቦታን በመፍጠርና ተልኳችንን መሰረት በማድረግ ወደፊት ለሚገጥሙን ማንኛውም ግዳጆች ከመቼውም ጊዜ በላይ ዝግጁነታችንን በማረጋገጥ በላቀ ሁኔታ ግዳጃችንን እንወጣለን ብለዋል። ከዚህ ውጪ የኢትዮጵያ ሀገር መከላከያ ሰራዊት ትላንት ተካሄደ በተባለው የአየር ጥቃትና የከባድ መሳሪያ ድብደባ ዙሪያ ህወሓት ያወጣው መግለጫ ተከትሎ ምላሽ ሰጥተዋል። የኢትዮጵያ ሀገር መከላከያ ሰራዊት ምላሹን የጁንታው የድረሱልኝ ጥሪ ሲል ሰይሞታል። አሸባሪ ህወሓት በሰጠው መግለጫ የኢትዮጵያ ሰራዊት በአነስተኛ ወይንም በትናንሽ ማጥቃት ሲፈጽም የቆየውን በዚህ ወቅት በከባድ መሳሪያ በአየር ኃይል ታግዞና ሁሉንም የጸጥታ ኃይሎችን አቀናጅቶ መጠነ ሰፊ ጥቃት እየፈጸመ ነው ይላል ባይ ነው። መግለጫው ሲቀጥል የጦርነቱ ዓላማ በህወሓት ሲገለጽ በትግራይ ህዝብ ላይ ዳግም ወረራ ለመፈጸም ሰቆቃውን ለማብዛትና ለማጥፋት እንደዚሁም ውጊያውን ትግራይ መሬት ላይ በማድረግ ሊጨርሰን ነው ይላልም በሚል ይቀጥላል። ህወሓት ይህንም ባለበት አንደበቱ የትግራይ ሰራዊት የኢትዮጵያን ሰራዊት ባለበት ተኮማትሮ እንዲቀመጥ አድርጓል ይላል በሚል የመከላከያ ሰራዊት መግለጫ ያትታል። ተጠቃው ከሆነ ወደፊትና ወደ ጎን እንቅስቃሴ አለ ማለት ሲሆን፣ አኮማትር ያለው ግን ተዘርግቶም ሆነ ወደፊት መንቀሳቀስ የማይችል አድርጌዋል ማለት ነው። ሽብርተኛው ሁልጊዜ ውሸት ቀለቡ ነው። አንድ ነገር ሲፈልግ መጀመሪያ የሚያቅደው እንዴት ልዋሽ ብሎ ነው። ቅጥፈቱ ደግሞ እልም ያለ ከመሆኑ የተነሳ ይታወቅብኝ ይሆን
የሚለም ጭንቀት የለበትም ይላል የመከላከያ ሰራዊት መግለጫ። የትላንቱ ፈሪጥ ደግሞ አይናቹን ያዙ ላሙኛቹ አይነት ሆኗል የሚለው የመከላከያ ሰራዊት መግለጫ ለጋላቢዎቹ መጠነ ሰፊ ጥቃት ተሰነዘረብኝ እባካቹ አድኑኝ ይላል ሲማጻን። ለሚጋለባቸው ደግሞ አኮማተር ያለው ይላል መዘላበድ ሆኗል በሚልም ይከተላል። ይህ መንታምላስ ራሱ ወሮና አጥቅቶ ህዝብ ያጎሳቆለው ሲያንስና ኢትዮጵያን የማፍረስ ለሙን በጀግናው መከላከያ ሰራዊታችንና በመላው የጸጥታላችን አልሳካሲለው በተለመደው ውሸቱ ዓለምን ለማደናገር ይدرسልኝ ጥሪውን ያቀርባል በሚል ነው የገለጸው። እንጦጦን درسልን ያለ ኃይል ተገልብጦ درسልን ወሮ ተወረረን አጥቅቶ ተጠቃን እያለ ውሸት የማያርቅበት ኃይል ነው ሲልም ህዋትን ወንጅሎታል። የመከላከያ ሰራዊት በራሱ ቅድ ሙሉ ማጥቃት ከመጀመር ተጠቀብሎ ለመናገር እንኳን ግዜ ሳያገኝ የሚፈጽም እንደሚሆን መታወቅ አለበት የሚለው የሰራዊቱ ይፋዊ የትላንት ምሽት መግለጫ የዚያ ሽባሪ የህዋት ቡድን ውሸትና ማደናገሪያ እድሜው የመሸበት የቁራጮት ነው ብሎታል። በመሆኑም ህዝባችን ቦሪስ አይደናገር የቁርጥቀን ልጆች በመንግስታቸው ትዛዝ አይቀሬውን ድል እስኪያከብሩ ድረስ የተለመደው ድጋፍ እንዳይለየን በሚል ህዝቡን ተማጽኗል። ከዚህ መግለጫ ቀደም ብሎ የኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንኖች በሰጧቸው ተከታታይ መግለጫዎች በጫና በውትወታ እንደዚሁም በስሜት ተገፋፍተን የሚገባበት ወታደራዊ ግዳጅና ፈጻጸም ሳይሆን በስሌት ሙሉቅሮችን አንገበን እንደዚሁም ዝግጅታችንን አጠናቀን መሆን እንዳለበት ህዝባችን ሊያውቅና ሊረዳ ይገባል ብሏል። ያለቀድ በስሜትና በውትወታ ተጎትጉተን የምናደርገው የማጥቃት ሂደት መጨረሻ ላይ ብልሽት ስለሚያመጣ ለህዝባችን የመጨረሻውን ድል የሚያጎናጽፍ የማጥቃት እርምጃ በቅርብ ቀናት እንጀምራለን በሚል ማስተዋወቃቸው ይታወሳል። የመከላከያ ሰራዊት ይፋዊ መግለጫም በግልጽ እንደሚያሳየው ከሆነ ምንም እንኳን ህዋት በከባባድ መሳሪያዎችና በአየር ኃይል የተቀናጀ ጥቃት ድብደባ ተፈጸመብኝ ይበል እንጂ የኢትዮጵያ መንግስት የኢትዮጵያ ሀገር መከላከያ ሰራዊት በህዋት ላይ መጠነ ሰፊ ጥቃት ለማድረግ እንቅስቃሴ እንዲጀምር ትዕዛዝ እንዳላስተላለፈ የሚያሳይ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች እለታዊ የመረጃ ጥንቅራችን ያደመጣችሁት ይመስላል። ስለሰማችሁና መሰገነን በእያላችሁበት ሰናይ ጊዜ ሆነላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ፣ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።